እንወያይ። ጤና ይስጥልኝ እንደምን አመሻችሁ አድማጮች። ኢትዮጵያ ውስጥ በተለይ በኦሮሚያና በአማራ መስተዳድሮች የተከታተለው ተቃውሞ ያደባባይ ሰልፍ አድማና አመጽ ከጊዜ ወደ ጊዜ እየሰፋ እየከረረና እየተጠናከረ የመጣ መስሏል። የኢትዮጵያ መንግስት የወሰዳቸው የኃይል እርምጃዎች የሰላማዊ ሰዎችን ህይወት አካል ሀብትና ንብረት ከመጥፋቱ በስተቀር ቢያንስ እስካሁን የህዝቡን ጥያቄዎች አልመለሱም። የገዢው ፓርቲ ኢህአዴግ ምክር ቤት በቅርቡ ባደረገው ስብሰባውም ህዝቡን ለአመጽ ያነሳሱ መሰረታዊ የመብትና የፍትህ ጥያቄዎችን ለመመለስ የሚጠቅም ውሳኔ አላሳለፈም። እንዲያውም ከስብሰባው በኋላ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተቃውሞውን ለመደፍለቅ ጦር ኃይሉ እንዲዘምት ማዘዛቸው ነው የተሰማው። ተዛዙም የተቃዋሚውን ቁጣ አንዳንድ አካባቢ ይበልጥ ነው ያባባሰው። ጠቅላይ ሚኒስትሩ ተቃውሞውን የሚቀሰቅሱት ዶላር በጆንያ የሚታደላቸው ኃይላት ናቸው ባሉ ማግስት አራት የኢህአዴግ ነባር ታጋዎች ህዝቡን ለተቃውሞ ያሳደመው ያመራር ችግር ወይም በነሱ ቋንቋ የኪራይ ሰብሳቢነት አስተሳሰብ ያላቸው የኢህአዴግ መሪዎች ናቸው በማለት የጠቅላይ ሚኒስትራቸውን መግለጫ የተቃረኑ መስለዋል። በአመጽ ግጭቱ የሚገደለው ሰው ቁጥር አልበቃ ያለ ይመስል ደግሞ ሰሞኑን አዲስ አበባ ጠገብ በሚገኘው ቂሊንጦ ወህኒ ቤት በተነሳ ቃጠሎና ጸጥታ አስከባሪዎች በተኮሱት ጥይት ቢያንስ 23 እስረኞች መሞታቸውን መንግስት አምኗል። የሞቱትን እስረኞች ማንነት ለማሳወቅ ግን መንግስት አንድ ሳምንት ያክል ቆይቷል። ህዳር በተጀመረው ግጭት የተገደሉ ሰዎች ቁጥር ካሁን ድረስ ከ700 መብለጡን የመብት ተሟጋቾች እየዘገቡ ነው። ለኢትዮጵያ መንግስት ከፍተኛውን ድጋፍ የምትሰጠው ዩናይትድ ስቴትስ የመንግስት ጸጥታ ኃይሎች የሚወስዱትን እርምጃ አለቅጥ የበዛና እጅግ አስጊ ብለዋለች። ተቃውሞ ግጭት ግድያው በዚህ መልኩ ከቀጠለ ሀገሪቱን ወደሚበታትን አደጋ አሊያም ወደ እርስ በርስ እልቂት ሊያመራ ይችላል ብለው የሚሰጉ ብዙ ታዛቢዎች አሉ። እንደ ልማዱ ቢሆን ኖሮ የአዲስ ዓመት መጀመሪያ ነውና የመልካም ምኞት መግለጫ ብናስቀድም በወደድን ነበረ። ግን የኢትዮጵያ አሳሳቢ ሁኔታ አልፈቀደልንም። አሳሳቢውን ሁኔታ አንስተን እንወያያለን። ሶስት እንግዶች አሉን። አቶ ዳንኤል ብርሃኔ የሆርን አፌርስ አምደመረብ አዘጋጅ፣ አቶ ግዛቸው ኤቢሳ የቀድሞው የአምቦ ዩኒቨርሲቲ መምህርና የሰብአዊ መብት አቀንቃኝ፣ አቶ አለማየሁ ፋንታ የግጭት ጉዳይ አጥኚና ተንታኝ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። እንኳን ለ2009 አደረሳችሁ። የኢትዮጵያን የ2008 ዓመት ፖለቲካዊ እውነት እንዴት ትቃኙታላችሁ? 2009ንስ ምን ይሆናል ብላችሁ ትገምታላችሁ? አቶ ዳንኤል ከርሶ ልጀምር፣ ባጭሩ ይግለጹልን። ከ2017 ምርጫ በፊት አንዳንድ ተስፋዎች ተሰጥቶ ነበረ። ገዢው ፓርቲ ባወጣቸው ምክር ሰነዶች የተለያዩ ሲቪክ ማህበራትን እና የተቃዋሚ ፓርቲዎችን ለማሳተፍ ምክር ቤቶች ንቁ እንዲሆኑ እንደዚህ አይነት ፍላጎት እንዳለው ገልጾ ነበር። ከ2017 ቀውስ በኋላና ተረጋግቶ መቋጠር መቻሉን ሲያይ አይ ምን አጨቃጨቀኝ ብቻዬን ሙሉን ይዤ መግዛት ተቻልኩ ወደሚል መንፈስ የመጣ ነበር ይመስለኝ። ያም እንዲያውም ጭራሽ ክላይማክሱ ላይ ደርሶ 100%ም እንደ ኩራት ባጅ ነው ተለጥፎ ምንም እንዳልተፈጠረ ካለፈው አመትን በጣም ምርጫውን ተቀብለው ተሻግረው የነበሩ። ይሄ እንትን ግን እንደ ኢትዮጵያ ባለች ብዙ አይነት የተለያዩ ዳይቨርሲቲ ባለባት ሀገር ውስጥ እንደማያስችል እና ድልድይና መንገድ በመስራት ብቻ ሀገርም እንደማይገነባ ያስታወሳቸው ነው። ኢቭን ውጭ ተንታኞችም ሳይቀሩ በዛ የመደናገር ወይ መወሰድ ምናልባት ኢትዮጵያ እንደ ቻይና ልትሆን ትችላለች ወይ ገለመለ እንደዛ አይነት ብቻ አካሄድ አሳሰብ ሲያብሮ ነበር እና ያንን የተነጣጠቀ ጥያቄ ውስጥ ያስገባና በዚህ በተለይ በፖለቲካ ምህዳር አንጻር አገሪቷ አንድ አዲስ መቃኘት እንዳለባት ያስታውስም ያሰምረም አመት ነው የሆነው እየወሰል አቶ ግዛቸው፣ በእኔ እይታ ያ 2008 እጅግ አሳዛኝ ብዙ አስነዋሪ ድርጊቶች ሁነቶች የተፈጸሙበት ነው። መንግስታዊ ድርጊቶች ማለት ነው። በህዝብ ደረጃ ደግሞ ብታየው ህዝቡ መረገጥ በቃኝ፣ መጮቁን በቃኝ ብሎ ሆ ብሎ በአንድነት ከዳር እስከ ዳር ድሮ ተቃራኒ የሚመስሉ አስተሳሰቦች እንኳን አንድ ላይ ታርቆ የጋራ ጥያቄ ያነገቡበትና የተነሱበት አመት ሆኖ እናገኘዋለን። ስለዚህ በሚቀጥለው አመት በዚህ ሁኔታ ከቀጠለ ይሄም መንግስት ከራሳቸው አውርዶ ህዝባዊ መንግስት የማቋቋም ሂደት ውስጥ እንደሚገቡ ተስፋ አደርጋለሁ። አቶ አለማየሁ፣ ገዢው ፓርቲ በአዲሱ አመት አዲስ አስተሳሰብ ይዞ የሚመጣበት አዲስ አመት ይሆናል ብዬ ነው የምገምተው። 2009 ራሱን የሚመረምርበት ራሱን የሚፈትሽበት ዘመን መሆን አለበት ካልጃጄ ማለት ነው። ያለፈው አመት ግን ብዙ ነገሮች ተከሰቱበት፣ በጣም አሳዛኝ አስማሚያዎች ያየንበት አመት ነው የነበረው። ያ አመት አስተማሪ ሆኖ ማለፍ አለበት ብዬ ነው። አቶ ግዛቸው ይቀጥሉልኛል። ኢትዮጵያ ውስጥ
እስካሁን የምናየውን ተቃውሞ አመጽ አድማ የመንግስት የኃይል እርምጃ ወይም ማጽፋ እንዴት ብሎ መግለጽ ይቻላል? ህዝቡ ያነሳቸው ያለው ጥያቄዎች ከጊዜ ወደ ጊዜ እየበዙ እየተነከረ ነው የመጣው። ኦሮሚያ አካባቢ ለምሳሌ ብንወስድ በማስተር ፕላኑ አሳቦ ነው ተጀመረው። ያ ማለት ግን ሌሎች ችግሮች ሁሉ ሌሎች ችግሮች መልስ አግኝቷል የተደረደረ ሁኔታ ላይ እንል ማለት አይደለም። ግን እንደ ኮመን ፋክተር ነው ህዝቡንም ሲያሰባስብ የነበረው ኦሮሞ የሆኑ ኢህአዴግ አባላትን ጨምሮ አንድ ላይ ያሰባሰበው አስተሳሰብ የማስተር ፕላኑ ጉዳይ ነበር። ለዘርተኛ ለነበረው ጥያቄ መንግስት የሰጠው አጻፋ ጂጋዛፋሪ ከካን የተሞላበት እጅግ አረመኔያዊ ስለነበረ ይሄን ጥያቄ ያነሱት ሰዎች ቤተባቸውን አጡ፣ ልጆቻቸውን አጡ፣ በቀጥታ ደግሞ የተገደሉ ራሳቸው አሉ። ታስሮ እንኳን አሁን እንኳን ያሉበት ሁኔታ በጣም አሳፋሪ የሆነበት ሁኔታ አለ። ስለዚህ በኢትዮጵያ የህግ ማዕቀፍ ውስጥ ሊመለስ በሚችል ሁኔታ ጥያቄያቸውን ሲያቀርቡ ነበር። ነገር ግን የመንግስት አጻፋ በሁለት ነው የሚለየው። መጀመሪያ አካባቢ የክልል ፖሊሶች ወይንም ሚሊሻዎች ያደረጉት አይነት አጻፋ ነው። እሱ ተቀባይነት ነበረው ማለት ይቻላል። መጀመሪያ አካባቢ ህዝቡን ወደ ማረጋጋት አምቦ አካባቢ የተደረገው መውሰድ ይቻላል። እጅግ ወደ ማረጋጋት ነበር የሄዱት። የፌደራል መንግስት ፖሊስ እና የጸረ ሽብር ግብረ ኃይሉ በየቦታው ጣልቃ መግባት ሲጀምር ግን ሁኔታው ወደ መንግስታዊ ሽብርተኝነት የተቀየረበት ሁኔታ ነው እና ምናየው ኦሮሚያ ውስጥም አማራ ክልል ውስጥም ከተገደሉት የአንበሳውን ድርሻ የሚይዙት የፌደራል መንግስት ፖሊሶች ወይንም የፌደራል ወታደሮች የገደሉት ሰዎች ነው። ስለዚህ በዚህ ሁኔታ መንግስት ከህዝብ ጋር በጠላትነት ራሱን ያስቀመጠበት በፕሮፓጋንዳ ሲያቅቶ ቀጥታ በቶክስ ብቻ መልስ እየሰጠ በሱ ብቻ ለመግዛት እያቀደ ያለበት ሁኔታ ነው የሚታየኝ። ይሄ በዚህ ነው የሚገልጸው ነገር። አቶ አለማየሁስ? አለባብሰው ቢያርሱ ባረም ይመለሱ የሚባል ያለው ተረት አለ። ይህ ተረት አሁን ሀገራችን ያለችበትን ሁኔታ በደንብ የሚገልጸው ይመስለኛል። ይህ ሁሉ ነገር የተከሰተበት ምክንያት ገና አዲሱ ስርዓት ሲዋቀር ህዝብን ማማከር ሲገባ የታለፉ ጉዳዮች በመኖራቸው ምክንያት አሁን ያገረሸ ነገር ነው። አሁንም ደግሞ መልሶ ማለት ነው ራስ መመርመር ያስፈልጋል። አሁንም ያንን የማያደርግ ገዢ ፓርቲ ከሆነ እጁ በጣም ከፍተኛ ሀገሪቱን የሚፈትን ሁኔታ ይከሰታል ማለት ነው። አቶ ዳንኤል፣ ገዢ ፓርቲ ውስጥ ምን አይነት አስተሳሰብ ዳብሮ ነበረ? እኔ እስከምገመግመው ድረስ ምንድን ነው የኢኮኖሚ እድገቱ የሚሰሩ ስራዎች ምናምኖች እና ደግሞ በህብረተሰብ ውስጥም በሀገር ውስጥም ተቃውሞ አለመነሳቱ የፈጠረው የመተማመን ስሜት እና አጠቃላይ ይሄ ኢንቪንሲብል የመሆን የሚገዳደርኝል የሚል ስሜት በከፍተኛ አመራሩ ዘንድ ሲፈጠር ምን አይነት አመራር ነው ከታች የመሰብሰብ አካሄድ የሄዱት? ችግር የማይፈጠር የሚሉ የታዘዘውን የሚሰራ በሌላ ቋንቋ የማያስብ ማለት ነው። ተለዋዋጭ የሆነ ሁኔታዎች ይፈጠራሉ። ለዛ ተለዋዋጭ ሁኔታዎች ፈጠን ያለ አመራርና መፍትሄ ሰጪ አካሄድ የሚያስፈልጋት ሆና እያለ ነገር ግን መመሪያ ከመቀበልና ያንን ከመድገም ያለፈ አቅም የሌላቸውን ሰዎች በየደረጃው የመሰብሰብ ሁኔታ ነው የተፈጠረው። ኦሮሚያ ላይ 6-7 ወር አንድ ነገር ሲደጋገም፣ አንድ ጥያቄ ወይ ደግሞ ተማሳይ አካባቢዎች ተደጋጋሚ ሰልፎች ሲከሰቱ ትንሽ አካሄድናም ለመለወጥ እንኳን ልክ የከባድ መኪና አስፋልት ላይ አቅጣጫውን ሲቀይር የምታይ አይነት በጣም ረጅም ሰዓት ነው የሚፈጅበት ለመዞር። ልክ እንደዛ አይነት ነገር ነው የተፈጠረው እና ህዝቡና አገሪቱ ውስጥ ያለው የመረጃ ልውውጥ ደግሞ እንደዛ አይነት የተጓተተ ነገር የሚታገስ አይደለም። አሁን ለእነዚህ ለተፈጠሩት ነገሮች ለተጠራቀሙ ችግሮች በአደጋ ስሜት ውስጥ ሆነው ቶሎ ተሯሩጠው አንዳንድ ነገሮችን እንትን ሊያደርጉ ይችላሉ። ነገር ግን ይህንን ዳይናሚክ የሆነ አስተሳሰብ ይሄ በአጭር ጊዜ ውስጥ ሊያደርጉት የሚችሉት መሆናቸውን ምን እንጃ፣ ግን ይህንን ማድረግ ካልቻሉ ከተወሰነ ጊዜ በኋላ ሊፈነዳ እንደሚችል እና በእንደዚህ አይነት በትንሽ መጠጋገን የምናልፈው ነው የሚለው ያጠራጥረኛል። አንድ ግዛቸው ያለው ነገር ላይ ለመናገር ኦሮሚያ ላይ እስካለኝ መረጃ ድረስ አብዛኛው በአካባቢ ታጣቂዎች ጋር ነው አብዛኛው ግጭት እንደነበረው ነው ያለኝ መረጃ። አማራ ክልል ላይ አሁን የዛሬ ሳምንት ጠቅላይ ሚኒስትሩ ንግግር እስካደረጉበት ድረስ ከተሞች ላይ ስቲል ይጠብቅ የነበረው የክልሉ ልዩ ኃይል የክልሉ ፖሊስ እና ሚሊሻ ነው የነበረው እና አሁን ግዛቸው ያለው ከምን ላይ ማጠቃለያ እንደመጣ አልገባኝም። አጋዚ አጋዚ ማለት የሚደስ ስለሆነ ከዛ ላይ ሜቢ ሚስኢንፎርምድ ሆኖ ይሆናል ብዬ ነው የምገምተው። አይደለም ዳንኤል፣ እጅግ አዝናለሁ። የቤዜ አንተ እንዳልከው ይሁን አጋዚ አጋዚ በማለት የመጣ አይደለም። እኔ እስከማውቀው ድረስ ትግርኛ ተናጋሪ የኦሮሚያ ፖሊስ የለም፣ ሊኖር አይገባም። ኦሮሚያ ክልል የስራ ቋንቋ ኦሮምኛ ነው። አምቦ፣ ወሊሶ፣ ነቀምቴ እዚህ የሮቤ አካባቢ የተዘዋወሩ ሰዎች ሲገሉ የነበሩት ትግርኛ ተናጋሪ የፌዴራል ወታደሮች ናቸው። ለመሰለ መከላከያ ሰራዊት ትግርኛ አይናገርም። አንደኛ የስራ ቋንቋው አማርኛ ነው። ሁለተኛ ነገር እያንዳንዱ ምድብ ውስጥ ከሁሉም ብሔር ናቸው። ለምንድን ነው መንግስት ስለ ገዳዮችና ስለ ሞቱት ሰዎች በግልጽ መረጃ የማያወጣው?
እንደሆነ መረጃ ይወጣል አዲስ አበባ ላይ ምናልባትኛ ሩቅ ስለሆነ አውጡም ለማጣት ብዙ ፍላጎት ያላቸው ማይመስለኝም ስላቁ መሰለህ ነገም ልፍልካቸው ስለምችል ነዚህ ሰዎች ብዙ መጫናቅ ይፈልጋ አይመስለኝም እዚህ ግዴኛው ደረጃ ያለው ተጣይል ማለት ነው ልታሳቅቃቸው ወይ ደግሞ ታጫንቃቸው ማትፈልግምና ያ ነው አንዱ የመንግስት ችግር ምንድነው አሁን በሶስት አይነት መልኩ አንድ ተሳተኛ ሰው ሊገል ይችላል አንድ ተገቢና ህጋዊ ሆኖ ነውታ ሁለት ፍጹም አላግባብና ህገወጥ ሆኖ ነውታ ሶስተኛ ደግሞ ሲደናበር ምን እናስቀምጠው ይችላል እነዚህ ሶስት ሁኔታዎች ለይተ ፍጹም አላግባብ ሆኖ መቅጣት ተገቢ ሆኖ ያው በቃ ስራውን እየሰራው ምንም አታረገውም ያኛውም ደግሞ ቢያንስ ለስልጣና መላክ በዚህ ሶስት መልኩ ለይተ በግልጽ እርምጃ ብትወስድ ትክክለኛው አቅም ማጉልበቻ መንገድም ይሄ ነው ይሄን ለማድረግ ፈቃደኝነት ችግር አለ ያ ነው ትልቁ ችግር እሺ ዞሮ ሰዎቹ ሞተዋል ገዳዎች ደግሞ ያው በአብዛኛው ታስከባሪዎች ናቸው እነዚያ የጸጥታ አስከባሪዎች የክልል የፌደራል ወህኒ ቤት እንኳን የሞቱትን አናውቅም ቢያንስ እስከዛሬ የሞቱት ማን ነው የሞተው ማን ነው የገደለው የሚለውን እንኳን አቶ ግዛቸው እስቲ ካርሶል ጀምር አቶ ዳንኤል የፖሊሶቹን ካፓሲቲ ለመጨመር የሚያስፈልጉ ስልጠናዎች ምናምኖች አድርጎ ቀለል አድርጎ ነው ያያቸው እጅግ በጣም ነው የሚያሳዝነው ለምንድን ነው ይሄንም ብለው ሰዎች ናቸው የሞቱት ባይ ዘ ዌይ እነኚህ ሰዎች ነፍሰ ገዳዮች ናቸው ህግ ፊት ቀርቦ ፍትህ ነው እንጂ መገኘት ያለበት ወደ ስልጠና ቤት አይደለም መላክ አለባቸው ንጹሃን ዜጎችን እጃቸውን አጣምሮ ብቻ መንገድ ላይ ወጡ ተቃውሞ ሰልፈኞችን የገደሉትን ለፍትህ ማቅረብ ሲገባ ወደ ስልጠና ነው የዳንኤል ሪኮመንዴሽን እና ይሄ አካሄድ ያለንን የሞራል ደረጃ ዝቅጠት የሚያሳይ ይመስለኛል በተለይ በዳንኤል በኩል ያለው አቶ አለማየሁ እስቲ አጭር አስተያየት ይስጡን በአቶ ግዛቸው አሊጌሽን ይሄ በትግርኛ ቋንቋ ተናጋሪ የጸጥታ ኃይሎች ብቻ ናቸው ኦሮሚያ ላይ የኃይል እርምጃ የወሰዱት የሚለው አባባል አልስማማበትም አንደኛ ነገር እኔ እሳቸው መረጃው ያላቸው አይመስለኝም እኔም የለኝም ነገር ግን ካለው አወቃቀር አንጻር የሰራዊት አወቃቀር የጸጥታ ኃይሎች አወቃቀር አንጻር ሁሉም ብሔር ብሔረሰብ እዛ ውስጥ አለበት ይብዛም ይነስል ሶ አንድ ግሩፕ ብቻ ነው የተሳተፈው የሚለው አንሪያሊስቲክ ነው በዚህ አልስማማም አሁንም ትልቁ የችግሮች ምንጭ አንደኛው ትልቁ የችግር ምንጭ ኢህአዴግ መሪ አጣ ፓርቲ መሆኑ ነው ሞከሩ ኮሌክቲቭ ሊደርሺፕ የሚባል ሞከሩ አልቻሉትም ማን ማንን እንደሚሰማ አላወቁም ህገ መንግስት መፈጸም ኮሪያ ካቶ ያደረ ክሊርሊ የብሔር ብሔረሰቦች መብት ያረጋገጠ ህገ መንግስት የመሬትን የህዝብ ባለቤትነት ያረጋገጠ ህገ መንግስት ህዝብ መሬቴ ይሄ ነው ብሎ ሲያሰምር መንግስት የማይሰማበት ምክንያት ምንድን ነው የወልቃይት ማንነቴ ይሄ ነው ብሎ ካለ በህገ መንግስት ባስቀመጠው አካሄድ መሰረት የማይሄድበት ምክንያት ምንድን ነው ይሄ ሁሉ ተዳፍኖ ለዚህ ያደረሰን እና አሁንም ቢሆን የጸጥታ ኃይሎች ወሰዱት እርምጃ ሊመረመር ይገባዋል። አቶ ዳንኤል አደጋዎች ወይም ችግሮች ወይም የህዝብ ጥያቄና ቅሬታዎች ሲመጡ ኢህአዴግ ለማየት እንኳን ጊዜ ወስዶበታል። ምናልባት ከአመራር ጋር ያያዝ ይሆን ይሄ ወይስ ንቀት ይሆን የህዝቡን ጥያቄ መናቅ ይሆን ወይስ ምንድነው? አንድ ነገር መጀመሪያ ልበልና እኛ ጋር ምንድነው ያለው ችግር ፖለቲካዊ ወይም ሰብአዊ መብት ተገንጣኝነትና በሐላፊነት በጎደለው ቅስቀሳ መካከል ያለው ልዩነት ብዙ ጊዜ ይታታብናል። በመሰረቱ የሚሞተው የትኛውም ቢሆን ሱዳናዊም ቢሞት ሶማሊያዊም ቢሞት እንኳን ኢትዮጵያዊ ሞቶ ሁሉም የራሳችን ናቸው አንደኛ። ሁለተኛ ሰራዊቱ ተገቢው ስነ ምግባርና ተገቢው ብቃት ኖሮት የሚጠነቀቅ ቢሆን ለሁላችንም ነው። ተጠያቂነት የሌለበት ጸጥታ ሰራተኛ ለሁላችንም ስጋት ነው። ወደ አመራሩ ስንመጣ አመራር ላይ ምንድነው ከላይ የተቀመጡ አራት አምስት ሰዎች ቁጭ ብለው ተገቢውን አቅጣጫም ራሱ ለመስጠት የሚቀርብላቸውም ሪፖርት ይወስነዋል። ከታች የሚቀርብልህ ሊያማክር የሚችል ሰው የነገሮችን አካሄድ የሚጠቁም ህዝቡ ላይ እየተባለ ያለው ነገር የሆነ ቦታ ላይ ለምን ሄድል ያልተሰራም ብሎ ሊሆን ይችላል ሰልፍ የወጣው ግን ከዛ ጥያቄ በስተጀርባ ምን ማለት ነው ያ ምልክት ሊሆን ይችላል ህዝቡ ቅሬታው ምንድን ነው ብሎ ነው የሚነግርህ ሰው ነው ያለው ወይስ አንተው መጀመሪያ ባስጠናው ፖለቲካ መስመር ብቻ ያችን ነው የሚደግምልህ ማለት በቃ የመልካም አስተዳደር ችግር ነው ብሎ እኮ ነው መጥቶ የሚነግርህ እንጃውስ መልካም አስተዳደር ለማጠናከር ያስቆም ፕሮግራም በቃ ለሱ ባጀት እንጨምር ነው የምትለው ሌላ ችግር እየዳበረ እንዳለ ሳታውቅ መጨረሻ ላይ ግን አስላል ስለዚህ እንዳጠቃላይ መዋቅር በየደረጃው ያለው ብቃት ሊኖረው ይገባል። ብቃት ነው ትልቁ የሚያንሳቸው ነገር ብዬ ማስበው። በየቦታው ዝም ለሰው ትደረድርና በኋላ አንተ መረጃ ስለሚፈጠረው ነገር ምንም አይገባም ግን ለምን ይህን ሳደረጉ ለምን የደከመ መዋቅር ለማድረግ በቁ ካልክ ግን ኢንቪንሲብል ነኝ ማለት በቃ ምንም አይነካንም እዚህም እዛም እንትን ያው ልክ እናስገባዋለን ብለህ ካለፈው ተሞክሮ የሚመጣ ከልክ ያለፈ መታመን ብለን ብናስቀምጠው ይሻላል። ንቀት መጥሏል ቃል ትንሽ ስለከበደች ነው እንጂ መንፈሱ ካምፔዝ ማልተለየው። እሺ የመልካም አስተዳደር መዝሙር ነው ብለው ነው የኢህአዴግ አንደኛው ችግር ሂብርስ ነው አሁን ዳን ኢንቪንሲብል ያለው ነገር ማለት ነው። ትንሽ ወደ ቤት የሚደርስ የራስ መታመን ስሜት
ደርግን ትያለሁኝ ይፈጠረ ኢኮኖሚ ድጋፍ ብቻ ወስተ የሚተገበሩ አሉ። አሁን ኢህአዴግ በተደጋጋሚ በእያንዳንዱ መድረክ ላይ የሚለው ነገር አለ ምንድነው? የመልካም አስተዳደር ችግር አለ። የመልካም አስተዳደር ችግር ካለ መፍትሄ ማምጣት ነው። የሙስና ችግር ካለ ሙሰኞችን ማሰር ነው። ህጉ የሚለው ማሰር ከሆነ ማለት ነው። ቻይና ተሰቅላለች። መልካም አስተዳደር ችግር ንጹሃን ዜጎችን የሚያሳስር ከሆነ እስረኞችን መፍታት ነው። እሳት ከሚፈጃቸው እና ይሄ የመልካም አስተዳደር መዝሙር የሞኝ ዘፈን ሆኗል። መፍትሄ አልሆነም። አልፎ አልፎ ከመንግስትም ከመንግስት ተቃዋሚ ወይም ከደጋፊዎቻቸውም በግለሰብ ደረጃ የሚነሱ አንዳንድ ዘርን ተላብሰው ያሉ እንደ ስድብ ተራ የወረዱ ስድቦች እንሰማለን። አንዳንዶች ሁኔታው በዚሁ ከቀጠለ ምናልባት ወደ ዘርን የለየ ግጭት እና ወደ እርስ በርስ ልቂት ሊያመራ ይችላል ወይም ደግሞ ለዚህ ተቃውሞ አሁን ለተነሳው ህዝባዊ ጥያቄ ፈጣን መልስ ካልተሰጠ ሀገሪቱ ልትበታተንም ትችላለች የሚሉ አሉ። ይህ ስጋት ምን ያህል ትጋሩታላችሁ አቶ ግዛቸው? ያ እንደዚህ አይነቶች አንዳንድ ሰዎች መሃል የለም ማለት አይደለም። ነገር ግን ያለውን አጠቃላይ ሁኔታ ግን ይገልጻል ብዬ አላስብም። እነኚህ አሁን የጥላቻ ፕሮፖጋንዳ መንዛት ጀመሩ፣ አንድ ብሔር ላይ አነጣጠሩ እየተባሉ የሚከሰሱት ዜጎች እንደ እውነቱ ከሆነ ራሳቸው የዚህ ሁኔታ ተጠቂ የሆኑ ሰዎች ናቸው። አማራም መውሰድ ይቻላል፣ ኦሮሚያ ክልል የሚደረገው መውሰድ ይቻላል። በዘር ላይ የተመሰረተ አድሎ፣ በዘር ላይ የተመሰረተ ግድያ፣ በዘር ላይ የተመሰረተ ጭፍጫፋን የጀመረው አንድ ቡድን ነው። ያ ቡድን የህወሓት ቡድን ነው። ከአንድ ግሩፕ ብዙ ሰው በመገደል ብዙ ሰው በመጨፍጨፉ የተነሳ ኮሌክቲቭ ሴኩሪቲያቸው አደጋ ውስጥ እንደገባ ሲገባቸው ኮሌክቲቭ ኢንሴኩሪቲ ተሰምቷቸዋል። ኦሮሚያ ክልል ይሄ ነው እያየናል ነው፣ አማራ ክልል ይሄ ነው እያየናል ነው። መንግስት በዘር ላይ የተመሰረተ ግድያ የሚፈጽመው እሱ ነው። ነገር ግን አሁን ደግሞ የትግራዮች ተጠቁ በሚል በአብዛኛው በምናብ ሐሰት ላይ የተመሰረተ ትንሽ እውነታ ያለችበት የህወሓት ደጋፊዎች ህዝቡ እየሞትኩኝ ነው ብሎ ሰላማዊ ሰልፍ ሲወጣ ሰላማዊ ሰልፍ የወጣውን ሰው እየጠቆሙ በየቤቱ ላይ የሄዱ ሲያስዙ የነበሩት ሰዎች ትግሬ ሆኑ፣ አማራ ሆኑ፣ ኦሮሞ ሆኑ፣ ሱዳን ሆኑ፣ አሜሪካዊ ሆኑ አንድ አይነት እርምጃ እየወሰደባቸው ያለው ሁኔታ ነው ያለው። ይሄ ባለበት ሁኔታ ግን መንግስት አጉልቶ ሊያሳይ የሚሞክረው ምንድን ነው? ትግራዮች እየተጠቁ ነው፣ ተጋሮች ናቸው እየተጠቁ ያሉት የሚል የሐሰት ፕሮፓጋንዳ ህብረተሰቡ ውስጥ የታይም ቦምብ እየቀበረ እንደሆነ ነው የምታየኝ። ይሄ ነገር አስጊነቱ አሁን መንግስት በያዘው ፕሮፓጋንዳ ይቀጥላል ወይስ አይቀጥልም ነው። ከቀጠለው ኦፍኮርስ በጣም አስጊ ነው የሚሆነው። አቶ ዳንኤል፣ አቶ ግዛቸው ካሉበት የቦታ ርቀትም አንጻር ሶስት እዚህ መረጃ ስህተቶች ያሉባቸው ይመስለኛል። አንደኛ በመንግስት ፕሮፓጋንዳ ደረጃ ያለፈው 2025 ዓመት አናሊሲስ ከሆነ ያለወየን ይችላል። ስላለፉት ወራት ከሆነ የምናወራው ግን መንግስት ተገፍቶ ተጎትቶ ያለፈው ሳምንት ነው አንድ ሁለት የአማራ ክልል ላይ ትግራይ ክልል መግለጫዎች ላይ ይሄን ነገር አድሚት ያደረገው እንደዚህ ነገር እንደተፈጠረ እንጂ መንግስት ፈጽሞ ፈቃደኛ አልነበረም እውቅናም ለመስጠት ችግሩ እንደተፈጠረ። ስለዚህ መንግስት ይሄ ነገር ተፈጠረ ብሎ አረገበው የሚለው መነሻ የለውም። ሁለተኛ ነገር ትግራዮች ላይ ይሄ ነገር የተፈጠረው ራሱን ዲፌንድ ለማድረግ አካባቢ ህብረተሰብ የሚለው የተሳሳተ ነው። አንደኛ ነገር ኦሮሚያ ላይ ይሄ ነገር ቁም ነገር የሚባል መልኩ ኦሮሚያ ላይ አልሰማውም አልነበረም። አማራ ክልል ላይም ቢሆን ሰሜን ጎንደር አካባቢ የተወሰነ አካባቢ የተከሰተው እሱም ቢሆን ህዝቡ ህብረተሰቡ ሳይሆን የተወሰኑ ሆነ ብለው ለዚህ የደራጁ ቡድኖች ናቸው። ስለዚህ የተወሰነ ቦታ ላይ ነው ይሄ የተከሰተው። እዛ ቦታ ላይም ቢሆን የአካባቢ ህዝብ አይደለም። ይሄ እንደዛም ቢሆን ማለት ኖርማሊም ስታስበው ህዝብ ማለት እኮ ልክ እዚህ ቁጭ እንደምናወረው ሰዎች ነን እና ይህንን አጀንዳ ብለው ሆነ ብለው ያደረጉ ቡድኖች ናቸው። ሶስተኛ ነገር ከመጀመሪያው የሆነ ብሔር ላይ ጥቃት ተፈጸመ የሚለው እንግዲህ ለምሳሌ አሁን በዚህ ዓመት ኦሮሚያ ላይ ተቃውሞ ነበረው። ስለዚህ ኦሮሚያ ላይ ሰዎች ሞቱ። ትግራይ ላይ ኤምባሲና አካባቢ ሰልፍ ወጥቶ ነበረ ሳያስፈቅዱም ወረዳ ንሁን ናም ብለው ልዩ ኃይል ፌዴራል ፖሊስ አድማ በታኝ ነው የላከው። ከዛ ላይ ድጋሚ ሰልፍ እንዳይወጡ ብሎ መንግስት ድጋሚ ሰልፍ ቢወጡ ኖሮ እዛም ፕሮባብሊ የሞተ ሰናኝ ነበረ። እንግዲህ መንግስት እኔ ካልኩት ውጭ ውልፊት የሚል ሰው አልፈልግም ነው የሚለው። ስለዚህ ያንን ካየን ለማንም አይመለስም። እንዳይረዝምብን ዳንኤል፣ ይሄ ነገር አያሰጋም ወይ? አንዳንድ ቦታ ብልጭ ብልጭ ይላል፣ እሱ አያሰጋም ወይ ለወደፊቱ? በደርግ ጊዜ ፕራክቲካሊ ትግራይ ነው ብቻ ከደርግ ጋር የተዋጋው። ሌላ ህብረተሰብ ሰላመጸ ሌላ ህብረተሰብ ላይ የትግራይ ህዝብ ላይ እያሳደረ ጠላትነት የለም። ከደርግ ጋር እንደነበር ችግሩ ያውቃል። ስለዚህ አሁንም ቢሆን ይህንን ህዝብ አይረዳም ብያ አላስብም። ይሄ ነገር አያሰጋም? አዎ ያሰጋል። መንግስትም የራሱን ስራ መስራት አለበት። የተሳተ መረጃ ካለ የተሳተ መረጃ ማስተካከል አለበት። እንደዚህ አይነት ምስል ሊፈጥር የሚችል እንደዚህ አይነት ፐርሰፕሽን የሚፈጥር ድርጊቶች ካሉ እነዛ ማድረቅም አለበት፣ ውይይት ማድረግ አለበት። ሁሉም በኃላፊነት መንገድ ኃላፊነት ወስዶ ሊሰራ ይገባዋል። እሺ፣ አቶ አለማየሁ፣ ይህን ከመለሰ በፊት ለግዛቸው አንድ ነገር ብለው ግዛቸው፣ ህወሓት ዳያግኖሲሱ ላይ ይሄ ሁሉ የዚህ ሁሉ ነገር ምንጭ ህወሓት ነው እና ህወሓት ስለሆነ ደግሞ የትግራይ ህዝብና ህወሓት ልዩነት የለውም የሚል ነገር ላይ ደርሷል።
ይሄ ካተ ነው እና ትግራይ አንድ ነው የሚል አልወጣኝም ወይም አንድ እንደዚህ አይነት ማጠቃለያ አልደረስኩ በጅግ የተሳሳተ ነው ያካሄደ። እሺ እንግዲህ አሁንም ቢሆን ህውሃት ነው ለዚህ ሁሉ ችግር ምንጭ የሚለው አሁንም ራሳቸው አፈር ሊያደርጉት ይችላሉ ያሉት ነገር የተሳሳተ ነው። because ኢህአዴግ ህውሃት ብቻ አይደለም ኢህአዴግ የሚመራው መንግስት ነው ያለው ህውሃት የሚመራው መንግስት አይደለም። አሁን ወደ ጥያቄ ያሰጋ ወደሚለው ላይ ልመለስ። አሁን የተከሰሱት ግጭቶች በርግጥ ነገር ግን አቶ ግዛቸው እየተናገሩ ነው አሁን እየተናገርኩኝ ነው ነጋሽ አይ ቲንክ አሁን እሱ ያለ ያለው ኢህአዴግ የሚመራው መንግስት እንጂ ህውሃት የሚመራው መንግስት የለም ነው። በእውነታው ግን ከመጣን ህውሃት የሚሾፍሮ ሌሎች ድርጅቶች የተሳፈሩበት መንግስት እንጂ ኢኳል የሆኑ የግሩፕ ኦፍ ኢኳልስ የተመሰረተ ፓርቲ አድርጎ ማቅረቡ እጅግ የተሳሳተና በጣም ቅጥፈት የሆነ ውሸት የሚታይ ነው። ለዚህ በጣም ረገጣዎችን ማቅረብ ይችላሉ። ለምን የዚህ ስርዓት ሹፌር የዚህ ስርዓት ዋነኛ ተንቃኝ መስራች ህውሃት መሆኑን ለማሳየት እጅግ በጣም አቶ አለማዩ አሁን ካሉ ሊያስፈገግጎ የሚችሉ እዚህ ጋር ሚስኮንስትሩይ የተደረኩኝ ነው ያለሁት። ህውሃት ትግሉን መርቷል። ትግሉን በመምራት ረገድ ከሌሎቹ አጋር ድርጅቶች ጋር አንድ ግንባር ፈጥሯል። ሶ ህውሃት በመራው ትግል ውስጥ ህውሃት ከፍተኛ ሚና ቢኖረው የሚደንቅ አይደለም። ነገር ግን ህውሃት ብቻ ነው የመራ ነው የሚለው ግን ፍጹም ሐሰት ነው ነው። አሁን ይሄ አሁን ወደሚቀጥለው ጥያቄ ልመለስ። እሺ ያለው አዝማሚያ ያሰጋል ለሚለው ያሰጋል። ነገር ግን ተስፋ የሚያስቆርጥ ግን አይደለም። የተከሰሱ ግጭቶች አስፈላጊ ባይሆንም እንኳን ጠቃሚ ሊሆኑ ይችላል። ብሔር ብሔረሰቦችን አስተባብሯል፣ አገናኝተዋል። ለከሰመው ኢትዮጵያዊነት የመነሻ ሾም ሊሆን ይችላል። ኢትዮጵያዊነት የሚሰምረውና የሚያምረው ግን በእኩልነትና በመከባበር ላይ ሲመሰረት ነው። አሁን በየማህበረሰብ ሚዲያው የምንሰማው የምናየው የጥላቻ ዘመቻ ግን ጸረ ኢትዮጵያዊ አካሄድ ነው። የመንግስት የጸጥታ ኃይሎች ላጠፉት ጥፋት የትግራይ ህዝብ የሚከፍልበት ሂሳብ ወይም ቀመር የለም። ይህ ለዘር ማጥፋት እርሾ ነው። እንግዲህ እዚህ ጋር ጣልቃ መግባት ከቻልኩኝ ትግራይ ህዝብን ላይ ያነጣጠረ ህውሃት ያጠፋው የመንግስት ጸጥታ ኃይሎች ያጠፉት ነው ያለው። የመንግስት ጸጥታ ኃይሎች ብለህ ፍሬም ብታደርገው ቅድም አሁን ዳንኤል አንድ ነገር ተጠቀስ ለማድረግ ሞክሯል። ሴኮንደሪ ኢንፎርሜሽን ወይንም ሁለተኛ መረጃ በዲስታንስ ወይንም በኪሎ ሜትር ርቀት የሚወሰን አይደለም፣ እሱ በአክሰስ ነው የሚወሰነው። ይሄ ዳንኤል አንድ ማስተካከያ ቢወስድ ጥሩ ነው። ዳንኤል እዛ አዲስ አበባ ቁጭ ብሎ እያገኘ ያለው መረጃ በተለይ እዛ አሁን ክሊንቶን እንዳልጎበኘ ይነግረኛል፣ እኔም እዚህ አልጎበኘውም እዚህ ርቀት ላይ ስላለው። ስለዚህ እኩል ያደርገናል ማለት ነው። አሁን የቀረበው ሀሳብ ላይ የመንግስት ጸጥታ ኃይሎች ብለህ የምታቀርበው እኔ ካለኝ መረጃ በአብዛኛው ግድያ ውስጥ እየተሳተፉ ያሉት ትግርኛ ተናጋሪ አጋዚ ወታደሮች እንደሆኑ ከኦሮሚያ ደረጃ የሚደርሰኝ ያመለክታል። ይህ መረጃ ከኒያይ ከመንግስት የሚመጣውን እመን ወይንም ከኔ የሚመጣውን እመን ማለት አይ ቲንክ የሞራል የበላይነት አይኖርህም። እና ነጋሽ አቤት፣ ሶስት ቦታዎችን ልጥቀስ። አሁን ኦሮሚያ ንሳቃለሁ ነው የሚለው እንግዲህ ባኮ ኢጃጂ እና ባቢቻ ሶስት ቦታ ላይ ሰው ሞቷል። እዚህ ቦታ አንድ መስመር የአምቦ መስመር ላይ ያሉ ናቸው። ባኮ ላይ የአካባቢ ታጣቂ ነው የገደለው። ኢጃጂ ላይ ፌዴራል ፖሊስ ነው። ባቢች ላይ መከላከያ ነው። ስለዚህ እንዴት ነው የምትሰብስበው? ሲጀመር አጋዚ የሚባለው ራሱም ትግርኛ ተናጋሪ ሰራዊት አይደለም። አንድ የመከላከያ ክፍል እንዳለ አንድ ቋንቋ ተናጋሪ የሚሆነው በየትኛው ዓለም ውስጥ ሊደረግ የሚችለው? ለመጥቀስ ሞክሬ ነበረ ዳንኤል፣ በተደረጉት ግድያዎች የአንበሳውን ድርሻ የሚወስደው አጋዚ ወታደር ትግርኛ ተናጋሪ ነው የሚል ከኦሮሚያ የሚደርሰኝ መረጃ ያመለክታል ብዬ ሙሉ በሙሉ የሚል ቃል አልወጣኝም። ስለዚህ አንተ ያልኩህ ልክ ሊሆን ይችላል፣ ግን አጠቃላይ ሁኔታውን ይገልጻል የሚል እይታ የለኝም። አጋዚ 5000 አካባቢ ቢሆን ነው። እንዴት ነው መላው ኢትዮጵያ የሚያዳርሰው? እሺ አንድ ጊዜ ሰራዊት ነው። አንድ እንደማመጥ ቅድም እንዳልነው ነው መንግስት በትክክል በየአካባቢው ስላሰማራው ሰራዊት የሰው ህይወት ያጠፉት ሰዎች እንደው በግለሰብ ይሁን በጦር በክፍለ ጦር ወይም በሻለቃ ማንነትን ቢገልጽ ይሄ ሁሉ ውዝግብና ኮንፊውዥን ወይም እንትን መሳከር አይፈጠርም ነበረ። እናጠቃለሁ፣ ካሁን በኋላ ሰዎች እንዳይሞቱ ተጨማሪ ንብረትና አካል እንዳይጠፋ ምንድነው መደረግ ያለበት? አንዳንድ ወገኖች የኢህአዴግ መንግስት እድገቱን ጨርሷል፣ 25 ዓመት ሞልቶታል፣ ራሱን ሊያርም አይችልም የሚል አስተያየት ይሰጣሉ። ሌሎች ደግሞ መሽቷል ግን አልጨለመም፣ ስለዚህ ኢህአዲግም የመፍትሄው አካል ሆኖ መፍትሄ ለማንጣት ፈጥኖ ቢንቀሳቀስ እስካሁን የሞተውን ያክል ሰው እንዳይሞት ማዳን ይቻላል ወይም ግጭቱን ማስቆም ይቻላል የሚሉ አሉ። ሌሎች ደግሞ ጭራሽ ኢህአዲግ በኃይልም ይሁን በምንም መወገድ አለበት የሚሉ አሉ። እንዲያው መፍትሄ የምትሉት ምንድን ነው? ማን ምን ማድረግ አለበት? በአጫጭር ውስጥ እንቀጥል። ከአቶ አለማየሁ ልጀምር።
መልካም እንግዲህ ቀለል ቀለል ካሉት ነገሮች ለምን መንግስት አይጀምርም? ለምሳሌ አዲሱ አመት እየመጣ ነው። አዲሱ አመት ሲመጣ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ እንኳን ከህሊናቸው ጋር መክረው ሆነ ከሽማግሌዎች ጋር ተማክረው እስረኞች እንደይቅርታ ይሰጡ ነበር በየአዲስ አመቱ። ይህንን ቢያደርጉት ጠቅላይ ሚኒስትር ኃይለማርያም የመጀመሪያ እርምጃ ይሆናል። ሁለተኛ ቀጣይ ምርጫ አለ። ምርጫችን ነጻና ፍትሃዊ ምርጫ እንዲሆን ከወዲሁ ስራ ቢሰራ መልካም ነገር ነው። ሀሳብን በነጻነት የመግለጽ መብት፣ የፕሬስ መብት ሳይሸራረፍ መንግስት ይህን ቢያስፈጽም፣ የሲቪል ማህበረሰባት የቻሪቲስና ምናምን ህግ ቢባለው ሽብ አድርገዋቸዋል፣ ከጨዋታ ውጭ ወጥተዋል። የሲቪል ማህበረሰብ ህዝብ በነጻነት የሚደራጅበት መድረክ ቢፈጠርለት፣ ይህም ለዲሞክራሲያዊ እድገታችን አንድ ትልቅ እርምጃ ነው የሚሆነው። እነኝህን ከተደረጉ እንግዲህ የማይፈታ ችግር አለ ብዬ አላምንም። ያሉት ችግሮች ደግሞ ኦልሬዲ ህገ መንግስቱ ላይ ያለ አካሄድ አለ። የወልቃይት ጉዳይ የሚስተናገድበት ህገ መንግስታዊ አካሄድ አለ። ያንን ደግሞ ፋስት ትራክ ማድረግ ያስፈልጋል ብዬ አምናለሁ። አቶ ዳንኤል? አዎ፣ አሁን በአቶ አለማየሁ ባቀረቧቸው ሀሳቦች እስማማለሁ። ምንድነው አሁን ይሄ መንግስት መማር አለበት የማስበው ሌሎች የመረጃ እና የመሰባሰቢያ ማዕከሎች እንዳይኖሩ በማድረግ ሁሉንም ሰው አይምሮ ትቆጣጠራለህ ማለት ሳይሆን በተገላቢጦሹ ለጽንፈኞችና ኃላፊነት ለማይሰማቸው ኃይሎች ነው ህዝብ አጋልጠ የምትሰጠው። ሚዲያ ሀገር ውስጥ እንዳይኖር በማድረግ ኃላፊነት ለጎደላቸው ሚዲያዎች ነው ህዝብ አሳልፈ የምትሰጠው። ማህበሮች እንዳይኖሩ በማድረግ ምክንያት አቅጣጫ የሚያሳይ መሪ የሌለው እንቅስቃሴና ተቃውሞ ሊኖር ነው የምታደርገው። ስለዚህ የፖለቲካ ምህዳሩን በማጥበቡ አትራፊ ሳይሆን ለራሱም ለአገሩም ጎጂ እንደሆነ ከዚህ ትምህርት መውሰድ አለበት እና ቢያንስ ለዘብተኞችና ጤነኞቹን ማሳተፍ የሚያስችል ኦፕኒንግ መፍጠር አለበት። ይህንን ማድረግ የማይችልበት ደረጃ ላይ ደርሷል ወይ ድርጅቱ? እንግዲህ ያም ብሎ ለመፍረድ አስቸጋሪ ነው። በጥቂት ወራት ውስጥ ይህንን እናያለን፣ የሚወስዱትን አቅጣጫ እናያለን። ዞሮ ዞሮ ግን የመፍትሄውን መንገድ እንዳይከፍት ኢህአዴግን ይህን መንግስት የሚከለክለው መዋቅራዊ ምክንያት ብዙም አይታየኝ። ቢያንስ ጀማሪ መሆን ይችላል፣ መንገድ አሳይ መሆን ይችላል። አቶ ግዛቸው? በእኔ እይታ ይሄ መንግስት ከዚህ በኋላ ነገሮችን አስተካክሎ ይቀጥላል የሚል ድምዳሜ የለኝም። ይሄ መንግስት ኢትዮጵያ ካስተናገደቻቸው በታሪኳ እጅግ ጨካኝ መንግስት አንዱ ነው። ይሄን የሚልበት አንደኛው ያለ ጥፋታቸው አስሮ ያስቀመጣቸውን ዜጎች ከላይ በእሳት ከእሳት ውስጥ ያመጡ ደግሞ በጥይት የፈጀ መንግስት ነው። ሁለተኛ ትናንት ወደ ነቀምት የተደረገውን መጥቀስ አስፈላጊ ነው። ልጇን ገሎ እናትዮን የልጁ ሬሳ ላይ አስቀምጦ የደበደበ ያስደበደበ ስርዓት ነው ወይም መንግስት ነው። ሶስተኛ ሁሉንም እጃቸውን አጣምሮ የመጡት ዜጎችን ወይንም የፖለቲካ መሪዎችና ሌሎች ከነሱ ኋላ የተሳተፉትን ህዝቦች በጅምላ አስሮ ቀጥቅጦ የሚያሰቃይ መንግስት ነው። ይሄ ማለት በአጠቃላይ ይሄ መንግስት ከኦሮሞ ህዝብ ጋር፣ ከአማራው ህዝብ ጋር፣ ከአብዛኛው ኢትዮጵያ ህዝብ ጋር ደም የተቃበ መንግስት ነው ማለት ነው። ስለዚህ መፍትሄ ሊሆን የሚችለው ጊዜያዊ መፍትሄዎችን በመወርወር ሳይሆን ሙሉ በሙሉ የመንግስትን ስልጣን በመልቀቅ ሁሉም የኢትዮጵያ ፖለቲካ ኃይሎች የሚሳተፉበት ህዝብ ውይይት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች የታቀፉበት የሽግግር መንግስት ከማቋቋም ራሱን ከስልጣን ካላወረደ በቀር አሁን በሚደረጉት ነገሮች መቀጠል አይቻልም። እሺ፣ በጣም አመሰግናለሁ። አቶ ዳንኤል ብርሃኔ የሆርን አፌርስ አምደ መረብ አዘጋጅ፣ አቶ ግዛቸው ኤቢሳም የቀድሞ የአምቦ ዩኒቨርሲቲ መምህርና የመብት ተሟጋጅ፣ አቶ አለማየሁ ፈንታም የግጭት ጉዳይ አጥኚና